ሰላም ለሁላችሁ ማርቲ ነኝ። ዛሬ የምሰራው የእንቁላል የዶሮ እና የአታክልት የኪቶ ዳይት ቁርስ ነው። አሁን ወደ ስራው እንግባ። እንደምታዩት እዚህ ጋር 4 እንቁላል አለኝ፣ ቀይ ሽንኩርት አለኝ፣ ነጭ ሽንኩርት ከጎኑ አለ፣ ቃሪያ የተከተፈ አለኝ፣ አረንጓዴ ቃሪያ፣ ትላንት የሰራሁትን ቺክን ኪሎ ዳይት ቺክን እሱን ነው እንደዚህ ዳይስ አድርጌ ከትፌ ያቀረብኩት በሃሙ ፋንታ። ይሄ ደግሞ ጃላፔኖ ፔፐር አለ። በዛ ላይ እዚህ ጋር ቺዝ አለኝ፣ ሞzzarella ቺዝ እና cheddar ቺዝ ሚክስድ ነው። አሁን ይሄን ለማዘጋጀት የሚወስድብኝ ጊዜ 12 ደቂቃ ብቻ ነው። በ12 ደቂቃ ቁርስ ሬዲ ይሆናል ማለት ነው። መጀመሪያ 4ቱን እንቁላል በደንብ መታለሁ። በዚህ ላይ 2 የሾርባ ማንኪያ ባተር ሚልክ ነው የምጨምረው። ግን ሳወር ክሪም 2 የሾርባ ማንኪያ መጨመር እንችላለን። አሁን እኔ ያለኝ እንግዲህ ባተር ሚልክ ስለሆነ እሱን ነው የምጠቀመው። አብሬ በደንብ መታዋለሁ። ይበቃዋል። አሁን 1/4ኛ ብርጭቆ የሚያክል አረንጓዴና ቀይ ቤል ፔፐር እጨምራለሁ። ይሄ የፈረንጆች ቃሪያ የምንለው ነው፣ የማያቃጥለው። ሁለት የሾርባ ማንኪያ ቀይ ሽንኩርት ጨምራለሁ። በዛ ላይ እኔ ጨመርኩት ነጭ ሽንኩርት ነው። ለጤና በጣም ቆንጆ ስለሆነ ምንም ጉዳት የለውም። ነጭ ሽንኩርትና ጨምራለሁ አብሬ። በተለይ በአሁኑ ወቅት በጣም አስፈላጊ ነው። ይሄ ደግሞ ግማሽ ብርጭቆ የሚያክል ሽሬድድ ቺዝ፣ cheddar ቺዝ እና mozzarella ቺዝ ነው። ግማሹን ጨምርና የቀረውን ከላዩ አረግበታለሁ። ማብሰል ልንጀምር ነው። ይሄንን የመጋገሪያ ፓን እና ሌሎችም አክሰሰሪዎች ከኤር ፍራየሩ ጋር አይመጣም። ለብቻውን ኦርደር ያደረኩት። መግዛት ከፈለጋችሁ ሊንኩን በዲስክሪፕሽን ቦክስ ውስጥ ታገኙታላችሁ። ትንሽ ኦይል ስፕሬይ ያደረኩበት። ይሄ ዶሮ አለ አይደለ? ከታች እንደዚህ ነው የሚሆነው። እንደምታዩት ምንም ዘይት የለውም። ሳናቀው ብዙ ቬጅተብልስ ጉንፋን የሚከላከል ውፍረት የሚቀንስ በዚህ ቤል ፔፐርስ በጣም ከኦሬንጅ ሁሉ ከብርቱካን ሁሉ በላይ ነው ቫይታሚን ሲ ያለው እና አሁን ቅድም ያስቀመጥኩትን ቺዝ በላዩ ላይ እንዲያደርጋለሁ። እንደ ምርጫችሁ ነው ማለት ነው። አንዳንድ ሰዎች ቺዝ የማይወዳለ፣ እኔ ቤት ራሱ አንዳችን እንወዳለን፣ አንዳንዶቻችን አንወድም። በምትፈልጉት መንገድ ነው አጀስት የምናደርገው። አሁን እንዲህ ካዘጋጀን በኋላ ኤር ፍራየሬን 320 ፋራናይት ዲግሪ ላይ ካደረኩ በኋላ ለ12 ደቂቃ ብቻ አበስለዋለሁ። እንዲያደርግና ባስኬቴን እዚህ ውስጥ አስቀምጣለሁ። ዋው! ያችሁት። አሁን አወጣና አቀርበዋለሁ። ይሄ እንግዲህ ለ2 ሰው ነው። ምን ያህል ካሎሪስ እንዳለው እነግራችኋለሁ። ሳያወጣ እንዳያቃጥለኝ እንዲህ አድርጌ አወጣዋለሁኝ። አያችሁት እንዴት እንደሚያምር። ራሱ ጋርኒሽ ነው። ምንም ጋርኒሽንግ አያስፈልገውም። ግን ለማንኛውም ስላዘጋጀ ያቀርበዋለሁ ከውሃችን ጋር። ይሄ እንግዲህ ለ2 ሰው የተዘጋጀ ነው። 4 እንቁላል ማለትም ለአንድ ሰው ሰርቪንግ ግማሹ ነው ማለት ነው። ግማሹ ደግሞ ወደ 350 ካሎሪስ ነው ያለው። በጣም ግሩም ነው። ይሄን ከፈላ አድርገን እንግዲህ እንመገባለን። አይ ሆፕ ዩ ላይክ ዲስ ቪዲዮ። ወደፊትም እንደዚህ ተመሳሳይ ቪዲዮዎች አቀርብላችኋለሁ። እንደወደዳችሁ ተስፋ አደርጋለሁ። ሰብስክራይብ ያላረጋችሁ ብትኖሩ ሰብስክራይብ አድርጉ፣ ተከታተሉ። አብረን ይሄንን ጀርኒ እንሄዳለን። አመሰግናለሁ። እግዚአብሔር ጥበቃ በሁላችሁም ላይ ይሁን። ደህና ቆዩኝ።